አየህ አይደል ገና አልመጣም ሰዓት ገና ነው እንዴ አልሰማልከኝ አቤል እኔ እኮ ነግሬህ ነበር ለነገሩ አሁን ይመጣል ብዙም አይቆይም እሺ ስታስቸኩለኝ በጣም ሞቆኛል ወደ ጣና ጠጋ ብለን እንቆይ ኤቢ ረፊ ባላርፍስ ምን ልታረገኝ እንዳልነው ወደ ውስጥ የሞረውርሽ አረ ብትወረውረኝስ ጣናኔ ሊበለኝ አላወቀኝ እንደዛ ነው yes አፍቃሪው መጥቷል በቃ መጣው እሺ ማን ነበር ስሟን ያልከኝ አቢጊያ ትባላለች አቢጊያ በጣም ደስ የሚል ስም ነው ትርጉሙን ባላውቀውም የሆነ ደስ የሚል ስም ይመስለኛል አዎ ደስ ይላል ግን ትርጉሙ ምን ነበር ፈሪያ እግዚአብሔር ያላት ወይንም እግዚአብሔርን የምትፈራ ይሏታል በሌላ አገላለጽ ደግሞ ቆንጆ በጣም ውብ እንደማለትም ያገለግላል ሌላ ደግሞ አስተዋይ የሚል ትርጓሜም አለው ይገርማል ብዙ ስሞች ከሚወክሉት ሰው ጋር አይገናኙ አስተውለው ከሆነ ያሬድ ተብሎ ዘፋኝ ኢዮብ ተብሎ ነጭናጫ ሀብታሙ ተብሎ ድሃ ብርሃኑ ተብሎ ጨለማ ነው ይመስለኛል አቢጊያና ስሟ ግን በትክክል ተገናኝተዋል እኔም እንደዛ ይሰማኛል ዛሬን እንዴት በናፍቆት ስጠብቃት እንደነበር ብታቅ ዛሬ ውስጥ ምን አዲስ ነገር አለ ብለን ላንተ ላይ ሆን ይችላል ለኔ ግን ያንተን የህይወት ገጠመኝ መስማት አዲስ እንዳልክ እንግዲህ ምሳ እንኳን እኮ በስርዓት ነው ሲጀመር እኮ ፍቅር ምግብ አይስብል ሰላም ፍቅር ነው የምትለው አንተ ልጅ ግን ወንድሜን አጥምደናል አረቴ ማክ ያጠመደችው ማጥች
አብሮ አደጎች ነበር። የልጅነታችን መዝገብ ቢገለጥ በእኔ ህይወት ውስጥ በእርሷ ህይወት ውስጥ የኔ አሻራ ያላረፈበት አታገኝም ነበር። እሷ ጋር ከጭቃ ማብካት እስከ አፍቅሮ ማጣት ትዝታለኝ። አስታውሳለሁ እስከ 3ኛ ክፍል ድረስ ልጅነታችን አንድ መስመር ላይ እንደነበር እና ያኔ አንድ ወንድ አጠገቧ ተቀምጦ ካገኘው በጠላትነት ፈርጀው ነበር። ይገርማል። ነገር ግን ወደ 4ኛ ክፍል ልንገባ ስንል ዛሬ ላለሁበት ስብራት በር የከፈተ ችግር በእኔ ህይወት ውስጥ ተፈጠረ። ምን ተፈጠረ? ህመም። አመመ? በጣም አመመኝ። እና ትምህርቴን አቋረጥኩ። እና ህፃን እያለ መታመም ዛሬ ካለበት ህይወት ጋር እንዴት ነው የሚያገናኘው? ምን መሰለ፣ እሷ ወደ 4ኛ ክፍል ስትገባ እኔ ቤት ዋልኩ። በቀጣይ ዓመት በአንድ ዓመት ተራርቀን የተለያየ ክፍል መማር ጀመር። ህይወት ቀጠለ። ከዓመታት በኋላ በድጋሚ ታመምኩ። በዚህ አይነት መተላለፍ ህይወት በ3 ዓመት አዘግይታኝ እኔ ወደ 10ኛ ክፍል ስገባ እሷ ደግሞ የ1ኛ ዓመት ተማሪ ሆና ወደ ኮሌጅ ተቀላቀለች። የሚገርም ነው። ግን በመካከላችሁ ፍቅር ነው ወይንስ? አላውቅም ነበር። ብቻ ነፍሴ እሷን መናፈቋን ነው የማውቀው። የሚገርም አሞኝ ምግብ አልበላ ብዬ የዋልኩት እሷን ሳይ ከተኛሁበት ተነስቼ ጨዋታ ጀምራለሁ። ምግብ አልበላ ብዬ ሳስቸግር የዋልኩት መመገብ ጀምራለሁ። ተጫጭኖኝ የነበረው ድባብ በሐምሌ እንደወጣች ፀሐይ ውስጤ ፍክት ሲል ይሰማኛል። ለካ መላ አካላቴ ከኔ ቁጥጥር ውጭ ሆኖ በእርሷ መኖር የሚድን በእርሷ ለመኖር የሚሞት ባዶ በድን ሆኜ ኖሯል። ታፈቅራት ነበር ማለት ነው እኮ። እውነት ለመናገር ያን ጊዜ ምን እየተሰማኝ እንዳለ አላውቅም። አሁን ግን
ክርስቶስ የሰው ልጅ ካፈቀረበት ፍቅር በታች ቢሆንም ሼክስፒር የሮሚዮና ጁልየትን ሐዲስ ዓለማየሁ ሰብለና በዛብህን በምናብ ስለው የፍቅር ተምሳሌት ካደረጉበት በላይ የኔ ፍቅር ስበት አለው። እሺ ቀጥልልኝ እስኪ ታሪኩን። ኮሌጅ ከገባች በኋላ ምን ተፈጠረ? አንቺ የለሽም እንጂ የአይኔን ደምንባት የውስጥ ልቤን ቁስለት የግዙፍ አካሌ የስጋዬን ዝለት አንቺ የለሽም እንጂ የህይወቴን ኩርፊያ መላላጣውለት የትዝታሽ ማጥፊያ ይሄው በጣና ፊት ነግርሽ ነበረ ባንቺ ለኔ መቁደል የህይወት ክዳኔ እንደተሰበረ አንቺ የለሽም እንጂ የህይወቴን ታዛ ማጣት አንኳኩቶብኝ ተስፋዬ ተስፋትቶ ከዛሬ ጋር ጣልቶኝ አትመጭም እንጂ ካንቺ ጋር መንኖ ህመሜን ያዘለ የኖረ ተቀብሮ ብዙ አለ እልፍ አለ በውስጤ ሰሚ አጣሮሮ